አሸባሪው ኦነግ ሸኔ በወረራ በያዛት ኡኬ ቀርሳ የሚኖሩ አማራዎችን መጨፍጨፉ ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። ከ50 በላይ አማራ በሆኑ ሴቶች፣ ህጻናትና አቅመ ደካሞች ላይ አሰቃቂ ግድያ ስለመፈጸሙ ነው ከዘር ፍጅት ጥቃቱ በኋላ የተረፉ ሰዎች የተናገሩት። ጉዳዩ የሆነው ጳጉሜ 5 ቀን 2014 ዓ.ም በምስራቅ ወለጋ ዞን ጉቱ ጊዳ ወረዳ ኡኬ ቀርሳ የተባለች የገጠር ከተማ በአሸባሪውና ወራሪው ኦነግ ሸኔ ጳጉሜ 4 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ በቁጥጥር ስር ከዋለች በኋላ ነው። ከተማዋ ለኡኬ ቀርሳ አዋሳኝ ከሆነው ከሳሲጋ ወረዳ ተነስተው በአርጆ ጉድቱ በኩል በስድስት መኪና ተጭነው ወደ አካባቢው ተጠግተው ማደራቸው የተነገረ ሲሆን የኦነግ ሸኔ የሽብር ቡድን አባላትና የዘር ማጥፋት ተባባሪዎቻቸው ጳጉሜ 4 ቀን 2014 ዓ.ም ከንጋቱ 12 ሰዓት ጀምሮ በዲሽቃ በብሬንና በመሰል ቡድን መሳሪያዎች በመታገዝ ነው ጥቃት መፈጸማቸው የታወቀው። ወደ ኡኬ ቀርሳ በሚገባበት ሰዓትም ቁጥራቸው አነስተኛ ከሆኑ ከኦሮሚያ ልዩ ኃይል አባላትና ሚሊሻዎች ብዙ ትግል ያልገጠመው የሽብር ቡድኑ ልዩ ኃይሎች ምሽጉን ብቻ ሳይኖር የነበራቸውን የቡድን መሳሪያም ጭምር ጥለውላቸው ወደ መንደር 10 እንደሸሹም ከስፍራው የተገኙ መረጃዎች ይጠቁማሉ። ከጥቃቱ የተረፉ ሰዎችም ለአማራ ሚዲያ ማዕከል ምንጮችም ተናግረዋል። በኡኬ ቀርሳ ላይ የነበሩ የአይን እማኞች እንደሚሉት በዘር ተኮር ጭፍጨፋው ከ50 በላይ አማራዎች ተገድለዋል። ከ20 በላይ የአማራዎችን ደግሞ በአስክሬናቸው መንገድ ላይ ተጥሎ ተመልክተናል ሲሉ ነው ቃላቸውን የሰጡት። አሸባሪው በኡኬ ቀርሳ ከተማ በአማራዎች ቤት ውስጥ እየገባ በጥይትና በስለት ጭምር በአሰቃቂ ሁኔታ ግድያ መፈጸሙ ነው የተሰማው። አሸባሪው ሸኔ ከተማዋን ተቆጣጥሮ የኢትዮጵያ ንግድ ባንክን፣ አዋሽና የኦሮሚያ ህብረት ስራ ባንኮችንም በመዝረፍ ሰባብሯል የሚሉት የአይን እማኞች ከግማሽ ቀን በዘለለው ጭፍጨፋም ፖሊስ ጣቢያ ጭምር መቃጠሉን ተናግረዋል። ከተማዋ በሽብር ቡድኑ እየታመሰች አማራዎች ማንነታቸው እንደ ወንጀል ተቆጥሮ በቡድን መሳሪያ ጭምር እየተጨፈጨፉ ቢሆንም የምስራቅ ወለጋ ዞን የጊቶ ጉዳ ወረዳ የመስተዳድር አካላት ግን ይህ ዜና እስከተጠናከረበት ጊዜ ድረስ በአካባቢው ሊደርሱ አልቻሉም ተብሏል። ዞኑና ወረዳው እያስገደለ ነው የሚሉት ከጥቃቱ የተረፉ ነዋሪዎች በመኪና ከሁለት ሰዓት በታች ለሚወስድ መንገድ ኃይል እንልካለን እያሉ ከማዘናጋት ያለፈ ተግባር ሊፈጽሙልን አልቻሉም ብለዋል። ከሰሞኑ ኔትወርክ ተዘግቶ መሰንበቱን እንደ ከፍተኛ ስጋት የቆጠሩት በሌላ አካባቢ የሚኖሩ ቤተሰቦች በበኩላቸው በምስራቅ ወለጋ ባሉ ወገኖቻችን ላይ ጥቃት ሊፈጸምባቸው ይችላል በሚል የጥንቃቄ መልእክት ማስተላለፋቸውም ይታወሳል። በኡምሩ ወረዳ አጋምሳ ላይ በተፈጠረና በተቀነባበረ መረጃም ከአማራ ክልል የወጣ ፋኖ በንጹሃን ላይ ጥቃት ፈጽሟል በማለት ኦነግ ኦኤምኤን እና ሌሎች አካላት በደራጀና በተናበበ መልኩ ከሰሞኑ የዘር ፍጅት ቅስቀሳም ሲያደርጉ መሰንበታቸው ነው የተጠቀሰው። ደሴና ሐራ ከተማ አንድ ዳቦ 30 ብር የተሸጠ መሆኑም የተሰማው ዛሬ ነው። በአማራ ክልል ደሴና ሐራ ከተማ አንድ ዳቦ 30 ብር የተሸጠ መሆኑን አዲስ ማለዳ ዘግቧል። ሰሞኑን ለተከሰተው የዋጋ ንረት ዋነኛ ምክንያት ህወሓት በሰሜን የኢትዮጵያ ክፍል ለሶስተኛ ጊዜ በተቀሰቀሰው ጦርነት ቀጠና ላይ ያሉ ነዋሪዎችን ወደ አጎራባች ከተሞች በመፈናቀላቸው ነው የተባለ ሲሆን በጦርነቱ ምክንያት ከመርቄ፣ ከቆቦ፣ ከጎብዬ፣ ከሮቢት እንዲሁም ከወልዲያ ወደ አጎራባች ከተሞች ያቀኑ ተፈናቃዮች ደሴና ሐራ ከተማን ከዚህ በፊት 5 ብር ሲሸጥ የነበረው ዳቦ ሰሞኑን እስከ 30 ብር የተሸጠ መሆኑን ነው የተናገሩት። በአዲስ አበባ በትናንትናው ዕለት የአንድ ወር ጨቅላ ህፃን አስክሬን ወንዝ ውስጥ መገኘቱም ተሰምቷል። በትናንትናው ዕለት ማለትም አርብ ጳጉሜ 4 ቀን ከቀኑ 6:30 ገደማ በአቃቂ ክፍለ ከተማ ወረዳ 5 ልዩ ስም ወርቁ ሰፈር እየተባለ በሚጠራው ስፍራ መዳረሻውን አቃቂ ባደረገ ወንዝ ውስጥ የአንድ የወር ጨቅላ ህፃን ጎርፍ አምጥቶ ተገኝቷል ነው የተባለው። ወርቁ ሰፈር አካባቢ እንጨት በመልቀም ላይ የነበሩ ሰዎች አስክሬኑን ማየታቸውን ተከትሎ ጉዳዩን ለፖሊስ ያሳወቁ ሲሆን ፖሊስ ለእሳትና ድንገተኛ አደጋ ኮሚሽን መረጃውን ሰጥቷል። የጨቅላ ህፃኑ አስክሬን በኮሚሽኑ ሰራተኞች በማስወጣት ለፖሊስም አስረክበዋል። ፖሊስም በህፃኑ ላይ ይህን አይነት አሰቃቂ ወንጀል የፈጸመውን ለማወቅ ምርመራ እያደረገ እንደሚገኝ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ተናግረዋል። በወልዲያ ከተማ ዛሬ ከረፋድ በኋላ የተኩስ ድምጽ መሰማትም ጋብ ብሏል ተብሏል። በወልዲያም ሰላማዊ እንቅስቃሴዎች የቀጠሉ ሲሆን ባንክን ጨምሮ ሁሉም አገልግሎቶች በተገቢ ሁኔታ እየተከናወኑ ይገኛሉ ሲሉ ከስፍራው የወጡ መረጃዎች ይጠቁማሉ። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃል።